በዛሬው ዕለት ኢትዮጵያን ዋና አጀንዳው ያደረገው የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት የህዋትን ነፍስ ለማትረፍ ይረዳው ዘንድ ልዩ ብሎ የጠራውን ስብሰባ ያደርጋል። ምክር ቤቱ በአውሮፓ ህብረት አማካኝነት በሰሜን ኢትዮጵያ የተፈጸመውን የሰብአዊ መብቶች ጥሰቶችን የሚመረምር ዓለም አቀፍ ባለሙያዎች ቡድን በኢትዮጵያ እንዲሰማራ የሚጠይቅ ረቂቅ ውሳኔ ሐሳብ ቀርቦለታል። ረቂቅ ውሳኔ ሐሳቡ ከዚህ ቀደም የኢትዮጵያ ሰብአዊ መብቶች ኮሚሽን ከተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ጋር በጥምረት ያደረገውን ምርመራ ውጤት መነሻ አድርጎ ተጨማሪ ምርመራ የሚያደርግ ዓለም አቀፍ የባለሙያዎች ቡድን እንዲሰማራ ይጠይቃል። ዓለም አቀፍ መርማሪ ቡድኑ የአንድ አመት ቆይታ እንዲኖረው የሚጠይቅ ሲሆን የሚላከው ቡድን ከሚያደርገው ምርመራ በተጨማሪ የሽግግር ፍትህ ተግባራዊ የሚደረግበትን እርቅና ተጠያቂነት የሚሰፍንበትን እንዲሁም ሰብአዊ መብት ጥሰት የደረሰባቸው ማገገም እንዲችሉ ምክረ ሐሳብና የቴክኒክ ድጋፍ የመስጠት ኃላፊነት እንዲኖረው ይጠይቃል። ይህንን በተመለከተ ኢትዮጵያ በስብሰባው የሚወሰነውን ውሳኔ እንደማትቀበል የገለጸች ሲሆን በቅርቡም ዓለም አቀፍ ሽልማት ያገኘው የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ይህንን ስብሰባ ተቃውሞ ግልጽ ደብዳቤ ጽፏል። ኢሰመኮ በጻፈው ደብዳቤ በሰሜን የሀገሪቱ ክፍል እስከ ፈረንጆቹ ህዳር 3 ቀን 2021 ድረስ የተፈጸመውን የሰብአዊ መብት ጥሰቶች በሌላ አካል በድጋሚ እንዲጣራ ማድረግ በተባበሩት መንግስታት የሰብአዊ መብት ምክር ቤትና በኢትዮጵያ የሰብአዊ መብት ኮሚሽን በጥምረት የተካሄደውን ምርመራ እውቅና መንፈግ ነው ብሏል። ኮሚሽኑ ምርመራ ተደርጎ በሪፖርት የቀረበው ጉዳት በሌላ አካል ከማስደገምና ሂደቱን ከማጓተት ቀደም ብሎ በወጣው የምርመራ ሪፖርት መሰረት ተጎጂዎች እንዲያገግሙ፣ ወደ ተፈናቀሉበት ቦታ እንዲመለሱ፣ እንዲሁም እንዲካሱ ብሎም ወንጀል የፈጸሙ አካላት ተጠያቂ እንዲሆኑ መስራት ነበረበት ብሏል። ኮሚሽኑ ሰብአዊ መብት ጥሰት እንደገና ይጣራ ከተባለ አጥፊዎቹ አካላት የፈጸሙትን የሰብአዊ መብት ጥሰት ለመካድና ኮሚሽኑ የሰራውንም ለማጣጣል ብሎም የኮሚሽኑን ተግባር ዝቅ የሚያደርግ ይሆናል ሲል ስጋቱን ገልጿል። አርቲስት መልከታ ይህንን ጉዳይ በተመለከተ በተለይ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ውሳኔ በኢትዮጵያ ላይ ምን አይነት ተጽዕኖ ይኖረዋል የሚለውን ከዓለም አቀፍ ሕግ ባለሙያና የሚመለከታቸውን የመንግስት ኃላፊ አናግሮ በቅርቡ ምላሽ ይዞላችሁ ይቀርባል። አርቲስት መልከታ